ሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ወገኖቻችንና ተከታታዮች አው ገባ ብለን አረፍ ብለን የእግዚአብሔርን ቃል ለመስማት መዘጋጀት ጥሩ ነው። ተሰባሰቡ ህጉን ስርዓቱን ቤተ ክርስቲያኑን አው መልእክት ስላለ እንድንማማር አው ሰብሰብ በሉ። የረር ቴዎድሮስ ሚዲያ ድንግል ማርያም የማማ ድንግል ማርያም ሚዲያ የማማ ድንግል ማርያም ሚዲያ ሼር አድርጉ፣ ላይክ አድርጉ፣ ሼር አድርጉ፣ ላይክ አድርጉ። መምህር ጂ መስቀል በፌስቡክ መምህር ጂ መስቀል በፌስቡክ የእማማ ድንግል ማርያም ሚዲያና የረር ቴዎድሮስ ሚዲያ ሼርና ላይክ አድርጉ። እዚህ ሼር አድርጉልኝ። ድምጽ የሚሰማችሁ ከሆነ ይሰማል በሉ፣ ይሰማል ጻፉልኝ፣ ይሰማል በጣም ጥሩ ይሰማል። እሺ ይሰማል። በጣም እናመሰግናለን። እግዚአብሔር ይስጥልን። በጣም እናመሰግናለን። አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። ውድ የክርስቶስ ቤተሰቦች፣ የድንግል ማርያም ልጆች እንደምን አላችሁ? እንደምን ከረማችሁ? እንዴት ናችሁ? ዛሬ ጥር 28 ቅዳሜት ፕሮግራማችን ተጀምሯል። ቀዳሜ ሰንበት ጉባኤያችን ደግሞ ከ11 ሰዓት በኋላ ይጀምራል። አሁን የሚዲያው ቀጥታ ስርጭት በመምህር ጂ መስቀል በፌስቡክ በእማማ ድንግል ማርያም ሚዲያ ዩቲዩብ በየረር ቴዎድሮስ ሚዲያ ዩቲዩብ ላይ ቀጥታ መከታተል ትችላላችሁ።
ላይክ እና ሼር በማድረግ የዚህ ማህበር ተባባሪዎች እንድትሆኑ የድንግል ማርያም ልጆች እንድትሆኑ በሷ ስም ሼር እና ላይክ አድርጉልኝ። በትገኙ እኔ በመካከላችሁ እገኛለሁ ያልከቸር አምላካችን በመካከላችን ተገኝተ ጉባኤያችንን ባርክልን። ስለ ጸሎታችንም ልመናችንም አንተ በቸርነትህ ወደህ ተቀበለን። ህሙማንን ማርልን። የተራቡትን፣ የተጠሙትን፣ የታረዙትን፣ መጠለያ ያጡትን፣ በስደት ያሉትን፣ በወኅኒ ያሉትን በቸርነትህ ጎብኛቸው። ጌታዬ ፈጣሪ ኢየሱስ ክርስቶስ ሆይ ስለ እናትህ ብለህ በዙሪያ የቆሙትን አባቶችን፣ እናቶችን፣ እህቶችን፣ ወንድሞችን፣ አገልጋዮችን፣ ልጆችን ሁሉ ባርካቸው። አትርሱን፣ አስቡን ብለው በጸሎተ ማርያም የተማጸኑትን ሁሉ በቸርነትህ፣ በይቅርታህ፣ በምሕረትህ አስባቸው። አቤቱ ስለ ቅዱሳኑ ክብር፣ ስለ እናትህ ቃል ኪዳን፣ ስለ ጻድቃን፣ ስለ ሰማዕታት ብለህ ኢትዮጵያን ማራት፣ ለዓለም ሁሉ ሰላም ስጥ። የሚሻለንና የሚበጀንን አንተ በቸርነትህ አድርግልን። ጌታዬ አምላኬ ፈጣሪ ኢየሱስ ክርስቶስ ሆይ አቤቱ ልመናችንን ጸሎታችንን ሰምተህ እኔን ለመናገር ልጆችን ደቀ መዛሙርቶች አገልጋዮችን የመረጥካቸውን ይህንን ቃል ሲተላለፍ እንዲሰሙ የመረጥካቸው የፈቀድክላቸውን ሁሉ ባርካቸው። እኔንም አጥባሪያን ገብረ መስቀልን በቸርነት አስበኝ ለዘላለሙ አሜን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን ዛሬም ለዘወትር እስከ ዘለዓለም ድረስ አሜን። ውድ በሀገር ውስጥና በውጭ ሀገር በመላው ዓለም ያላችሁ በእውነት በዚህ በሚዲያችን እንግዲህ ባለፈው ሪፖርት እንዳቀረብኩላችሁ 7 ሚሊየን ህዝብ እንደሰማው እንዳየው ነግሬያችኋለሁ። 7 ሚሊየን ህዝብ አየ፣ ሰማ፣ በእውነት ብዙ ስራ ሰራ። እግዚአብሔር ለመንግሥተ ሰማያት መውረሻ ለመንግሥተ ሰማያት መውረሻ ለዲያብሎስ ድን መንሻ ለመንግሥተ ሰማያት መውረሻ ያድርግላችሁ። እግዚአብሔር ይስጥልኝ። አመሰግናለሁ ስላያችሁም ስለተባበራችሁም ሰው ሁሉ ስለ ሁሉ ነገር እግዚአብሔር የተመሰገነ ይሁን። የመጀመሪያው መልእክቴ ዛሬ የማስተምራችሁ ስለ ንጉሥ ቴዎድሮስ ጠባቂዎች ነው። ንጉሥ ቴዎድሮስ ምን ምን አሳልፎ ነው የሚመጣው? ስለ ንጉሥ ቴዎድሮስ አመጣጥ በደንብ በስፋት ስለምንነጋገር ጠብቁኝ። ላይክና ሼር አድርጉ። አሁን ብዙ ሰዎች እየገቡ ነው፣ ትንሽ መግባት አለባቸው። ላይክና ሼር አድርጉ፣ ሰዎቹ እንዲገቡ እንዲሰሙ ነው የምፈልገው፣ እንዲሰሙ ስለምፈልግ ነው። ከዛ በፊት የምነግራችሁ በፌስቡክ በቴሌግራም ሁሉም እንደላኩላችሁ በጽሁፍ አሁን ደግሞ በዚህ ላስተላልፍላችሁ። በአመት 3 ጊዜ ያትርሱኝ የጸሎት ፕሮግራም አለ። ያትርሱኝ የጸሎት ፕሮግራም አለ። አንደኛውን እንግዲህ በህዳር ወር ፈጽመናል። አንደኛው በጾመ ነቢያት ከህዳር 15 እስከ ታህሳስ 29 የምንጾመው የገና ጾም ወይም ጾመ ነቢያት ይባላል። ደገፍ ነው። ሁለተኛው ደግሞ አብይ ጾም ወይም ጾመ ኢየሱስ ይባላል። እንግዲህ ጾመ ኢየሱስ በገዳመ ቆሮንቶስ ጌታችን መድኃኒታችን 40 ቀንና 40 ሌሊት ጾሟል። ይህ የአርባ ቀንና የአርባ ሌሊት ጾም ዲያብሎስን ድል አድርጎበታል። ለእኔና ለእናንተ ደግሞ ምሳሌና አርአያ ሆኖበታል። ስለዚህ አብይ ጾም ነው ሁለተኛው። ሶስተኛው ደግሞ ጾመ ፍልሰታ የእመቤታችን ነው። በነሐሴ ወር ነው የሚካሄደው። ስለዚህ ጾመ ፍልሰታ የእመቤታችን የሁለት ሰባት ሱባኤ ነው። የጌታችን ደግሞ የአርባ ቀን ሱባኤ ነው። ስለዚህ
ሁላችሁ የምትጠቀሙበትን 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 ነገር ነው የምነግራችሁ። ከየካቲት 1 እስከ የካቲት 27 ድረስ ገንዘቡን ማቴሪያሉን ንዋየ ቅድሳቱን ማምጣት ትችላላችሁ። በ7 በ8 በ9 ነው የሶስት ቀን ጾመ ነው ያለ። ከዛ በኋላ በ21 ዘወረደ ይጀምራል፣ ወይንም አብይ ጾም ይጀምራል። 27 ቀን አላችሁ። ስለዚህ በ27ቱ ቀን ሽምብራ፣ ጧፍ፣ እጣን፣ ሻማ፣ ሽምብራ፣ አቡጀዴ፣ ሳሙና፣ ጨው፣ ስኳር የመሳሰለውን ነገር ማቅረብ ይቻላል። አገር ውስጥ ያላችሁ ገዝታችሁ ማምጣት ትችላላችሁ። ውጭ ከሆናችሁ ደግሞ የክርስትና ስማችሁን በቴሌግራም ላይ መጻፍ አለባችሁ። የቤተሰብ ክርስትና ስም፣ የራሳችሁ የቤተሰብ ክርስትና ስም ጽፋችሁ፣ ለምሳሌ እሱን ብለዋል ያትርሱን አባቶቻችን ተጠቅመውበታል፣ ቅዱሳን ተጠቅመውበታል፣ ብዙ መሳፍንት፣ መኳንንት፣ እናቶች፣ አባቶች በደንብ ተጠቅመውበታል። እናንተም ደግሞ አትርሱን ብላችሁ አቅማችሁ የፈቀደውን ለምን አንድ ጧፍ አትሆንም? ለምን አንድ ሻማ አትሆንም? አቅማችሁ የፈቀደውን አባቶቼ አታስቡኝ፣ በጸሎታቸው ተጠቀሙባቸው። ያዕቆብ ምዕራፍ 5 ቁጥር 13 ላይ አንዱ ለሌላው ይጸልይለት፣ የጻድቅ ሰው ጸሎት እጅግ ኃይል ታደርጋለች። መሳፍንቱ ነገስታቱ ድሮ ተልባውን፣ በሶውን፣ ሻማውን፣ ጧፉን እየገዙ በየገዳማቱ አትርሱን እየተባለ ይላክ ነበር። አሁን እንግዲህ ሩቅ ላሉት ያው በየባንካቸው ነው የምንለው፣ እንደነ ማህበረ ስላሴ፣ እንደነ ዋልድባ፣ እንደነ ደብረ ሊባኖስ፣ ሌሎች እዚህ ቅርብ ያሉትን ገዝተን እኛው ራሳችን እንወስዳለን። ሩቅ ያሉትን ደግሞ በባንክ ገንዘቡን 10 ሺህ ብር የሚሆን 30 ሺህ ብር የሚሆን እንደየአቅሙ እንደየብዛታቸው እንደ ሰዎቹ ብዛት እንደ ቦታው ጥንካሬ እንደሱ አድርገን እንልካለን። ስንልክ ግን እናንተ የደረሳችሁ ቦታ ክርስትና ስማችሁን ጭምር ነው የምንልክላቸው። ይሄን ልከናል፣ ክርስትና ስማቸው እንደዚህ ነው፣ ጸልዩላቸው፣ ጸልዩ እንላለን። ምክንያቱም በክርስትና ስም ሰይጣን ስለማይጠቀም ነው። ሰይጣን በክርስትና ስም አይጠቀምም። ሰይጣን የሚጠቀመው መተተኛ አስማተኛው የሚጠቀመው በዓለም ስምና በእናት ስም ነው የሚጠቀመው። ስለዚህ ይህንን ክርስትና ስም የሚባለውን ሰይጣን መተተኛ አስማተኛ ጋኔን አይወደውም። ስለዚህ ይሄ በእግዚአብሔር ስም የምንጠራበት ስለሆነ አስማተ መለኮት ነው፣ አይጠጋውም፣ አይደፍረውም። ስለዚህ በክርስትና ስማችን እንዲጸለይ እናደርጋለን ማለት ነው። ስለዚህ ፊት ለፊት ስክሪኑ ላይ ባስቀመጥንላችሁ የባንክ ቁጥር YEMM እያላችሁ ማስገባት ነው። YEMM እያላችሁ በንግድ ባንክ፣ በአቢሲኒያ ባንክ፣ በአዋሽ ባንክ፣ በወጋገን ባንክ መጠቀም ትችላላችሁ። ያው በጽሁፍ ልኬላችኋለሁ፣ በዋስታብም በፌክስቡክም ያው ልኬላችኋለሁ፣ በጽሁፍ ልኬላችኋለሁ፣ ተጠቀሙበት። ስለዚህ ጊዜ አላችሁ በዚህ ቅድስት ከመግባቱ በፊት እስከ ዘወረደ ሳምንት ድረስ ተጠቀሙ። እንግዲህ ቀደም ብለው ያመጡ ነበሩ። ትላንት ዛሬ ጀምረናል፣ ለአንድ ሶስት ገዳም ልከናል። ዛሬና ትላንት እና ጀምረናል፣ ስራውን ጀምረናል። ስለዚህ እናንተም ተጠቀሙበት። አንደኛው ማሳሰቢያዬ ይሄ ነው። ሁለተኛው ማሳሰቢያዬ ደግሞ የካቲት 16 ቀን በዚሁ በሰገነት ቅድስት ኪዳነ ምሕረት በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ተገኝታችሁ እንድታከብሩ
እንድታነግሱ አዎ ከቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን ወረድ ስትሉ በቀኝ በኩል ከቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን ወረድ ስትሉ በቀኝ በኩል ፍለፊት ትታያለች ትገኛለች የቀጨኔ ምራፈ ቅዱሳን ሰገነት ቅዱስ ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም በየካቲት 16 ቀን ተነክሳለች። በዚህ መታችሁ እንድታከብሩ ሁላችሁም ተጋብዛችኋል። አትርሱን አስቡን። አባቶቼ ማለት ትልቅ ዋጋ ስላለው የለመዳችሁት አለ ያስለመዳችሁት አለ ተጠቀሙበት። ጥሬ ነው አደራችሁን ተጠቀሙበት። አመሰግናለሁ። ዛሬ ስለ ንጉስ ቴዎድሮስ ተጠባባቂዎች አንዳንዶቹ ነገ ይመጣል ተነጎዳ ይመጣል የዛሬ አመት ይመጣል እንዲሆናል ይያሏችሁ ብዙ ስራስ ከመተው ድረስ ስራ ተተው ዋሻ የገቡ ገዳም ይሄዱ በቃ ንጉስ ቴዎድሮስ እስኪመጣ ድረስ የሚጠባበቁ ትምርት የተው ስራ የተው በየቦታው የሚንገላቱ በዚህ ቀን አሁን ይመጣል በቃ እናገኘዋለን ይያሉ የሚንከራተቱ ስላሉ ስለዚህ ጉዳይ መቼ ነው የሚመጣው ምን ሲሆን ነው የሚመጣው እንዴት ነው የሚመጣው በደንብ ማስተዋሻ ይዛችሁ በደንብ ስሙኛውን እነግራችኋለሁ። የቴዎድሮስ ንጉስ ቴዎድሮስ መቼ ይመጣል ምን ምን ያልፋሉ ከዛ በፊት መጽሐፍ ቅዱስን መማር አለብን። አሁን መጀመሪያ ማስተምራችሁ እነኚህ ሁሉ ነገሮች ካለፉ በኋላ ነው ቴዎድሮስ የሚመጣው። የዛሬ 10 ዓመት ይሁን የዛሬ 20 ዓመት ይሁን ቀን እንዳትጠይቁኝ ግን እነዚህ ምልክቶች የተቀመጡት ምልክቶች ተፈጽመው ሲያልቁ ንጉስ ቴዎድሮስ የሚመጣበት ዘመን ያን ጊዜ ይሆናል። ስለዚህ እነኚህን ያዙልኝ አሁን ከመጽሐፍ ቅዱስ ብቻ ነው አሁን ማስተምራችሁ ምልክቶች ናቸው የተነገረለት ምት ነው። ስለዚህ እነኚህን ጥቅሶች ነዚህን መረጃዎች በደንብ ያዙና ከተማራችሁ ካወቃችሁ አዎ ሁላችሁም አትቦዝኑ ሁላችሁም አትንከራተቱም ሁላችሁም ማንንም ቢላችሁ አትሰሙም ማንንም ደግሞ ሊያፈናቅላችሁ አይችልም ማለት ነው። ስለዚህ መረጃው እጃችሁ ላይ አለ። መረጃው መጽሐፍ ቅዱስ ነው። መረጃው ወንጌል ነው። መረጃው አዎ ነቢያት የተናገሩት የተነበዩት ያባቶቻችን ነው። ስለዚህ እሱን በደንብ እንማራለን። የጌታ የኢየሱስ ክርስቶስ ቃል ማስጠንቀቂያውን ሁሉ እንማራለን። ከዛ በኋላ እንዴት እንደሚመጣ ደግሞ እነግራችኋለሁ ማለት ነው። የመጀመሪያው ትንቢተ ሕዝቅኤል ምዕራፍ 38 ቁጥር 16 ትንቢተ ሕዝቅኤል ምዕራፍ ትንቢተ ሕዝቅኤል ምዕራፍ 38 ቁጥር 16 በዚያን ዘመን ይላል በዚያን ዘመን ብዙ ዓመት ትንቢት በተናገሩ በርትቼ የሚሆነውን እናገራለሁ ይላል። አዎ በዛን ዘመን ብዙ ዓመት ትንቢት የተናገሩ አሉ። ብዙ ዓመት የተቆጠረበታል። ስለዚህ በርትቼ የሚሆነውን እናገራለሁ ይላል። በደንብ ይዩት አስተውሉት በደንብ ይዩት። ስለዚህ ብዙ ዘመን ነው ገና ይሄ ትንቢቱ ከተነገረ መቼ እንደሆነ በደም መጽሐፍ ቅዱስ ውስጥ እኔ አሁን ትንሽ ጨመቅ አርጌ ነው የምነግራችሁ ማለት ነው። እናንተ በሰፊው መጽሐፍ ቅዱስ ውስጥ ገብታችሁ ቁጥሩንና ምዕራፉን ካገኛችሁ አንብቡት። በምድር ላይ ይላል በምድር ላይ ጽኑ መናወጥ ይሆናል በቸነፈርና በደም እፈርድባታለሁ እሳትና ዲን አወርዳለሁ ይላል።
እስቅኤል ላይ የተጻፈው ቃል ይሄ ለብዙ ዘመን የተነገረ ነው። ስለዚህ በመድር ላይ ጽኑ መናወጥ ይሆናል፣ በቸነፈርና በደም እፈርድበታለሁ፣ ዓለሙን ነው እሳትና ዲን አወርዳለሁ። ይሄ አንዱ የእልቂቱ መጀመሪያ እንደሆነ በመጽሐፍ ቅዱስ ተጽፏል። ሁለተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው በማቴዎስ ወንጌል ምዕራፍ 24 ቁጥር 4 በማቴዎስ ወንጌል ምዕራፍ 24 ቁጥር 4 ላይ በማርቆስ ወንጌል ምዕራፍ 13 ቁጥር 3 ላይ በማርቆስ ወንጌል ምዕራፍ 13 ቁጥር 3 ላይ እንዲህ የሚል ኃይለ ቃል ታገኛላችሁ። የዓለም መጨረሻው ምልክቱ ምንድነው? የዓለም ፍጻሜው፣ የዓለም መጨረሻው ምልክቱ ምንድነው ብለው ጌታ ኢየሱስ ክርስቶስን ጠየቁት። ኢየሱስ ክርስቶስን ጠየቁት። ልብ በሉ። እርሱም እንዲህ አላቸው ይላል፣ ማንም እንዳያስታችሁ ተጠንቀቁ። ማንም እንዳያስታችሁ ተጠንቀቁ። ብዙዎቹ በስሜ ይመጣሉ፣ ማህበር ነን እያሉ፣ አስተማሪዎች ነን እያሉ፣ መጽሐፍ ቅዱስ አንባቢዎች ነን እያሉ፣ የበግ ለምድ ለብሰው መጽሐፍ ቅዱስ ተሸክመው ማለት ነው፣ በስሜ ይመጣሉ። በማንም ስም አይመጡም። በጻድቃን፣ በሰማዕታት፣ በመቤታችን ስም በማንም አይመጡም። የሚመጡት በስሜ ነው ይላል። በስሜ ይመጣሉ፣ ብዙዎችንም ያስታሉ ይላል። እንግዲህ በዓለም ላይ ስንቱ እንደሳተ እዩት እስቲ። ስንቱ ሳተ። ከትክክለኛው ሃይማኖቱ፣ ከትክክለኛው እርምጃው፣ ከትክክለኛው ጎዳናው የወጣ የሳተ ስንት ነው? እስቲ አስቡት እስቲ። እስቲ ተመልከቱ። ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች በስሜ ይመጣሉ። ማርያም ብለው አልመጡ፣ ሚካኤል ገብርኤል ብለው አልመጡ፣ ጻድቃን ሰማዕታት ብለው አልመጡ። ኢየሱስ እያሉ ይመጣሉ፣ በኢየሱስ ስም ይመጣሉ። ስለዚህ ብዙዎችን ያስታሉ። ጦርነት ይሆናል። የጦርንም ወሬ ትሰማላችሁ። መንግስት በመንግስት ላይ፣ ህዝብ በህዝብ ላይ ይነሳል። ረሃብ፣ ቸነፈር ይሆናል። ለመከራ፣ ለሞት አሳልፈው ይሰጧቸዋል። ብዙዎችም ይሰነካከላሉ። ብዙዎች ይሰነካከላሉ፣ ከሃይማኖታቸው ወጥተው ይሰነካከላሉ። ብዙዎችም ለሞት እርስ በርሳቸው አሳልፈው ይሰጣጣሉ። በዚህ ምክንያት ፍቅር ይጠፋል። አሁን ፍቅር የታል? አዎ፣ እስከ መጨረሻው የሚጸና እሱ ይድናል። እስከ መጨረሻው የሚጸና እሱ ይድናል። በእምነት የተሸሸጉ ሰዎች፣ በጽናት የተሸሸጉ ሰዎች፣ በብርታት የቆሙ ሰዎች ያገኙታል። በፍለጋ አይገኝም፣ በሩጫ አይገኝም፣ በማንም ማታለልና ስብከት አይገኝም። ስለዚህ መጠንቀቅ አስፈላጊ ነው። ይሄ የጌታ የኢየሱስ ክርስቶስ ማስጠንቀቂያ ነው ማለት ነው። ሶስተኛ ዕብራውያን 12 ቁጥር 15 ወደ ዕብራውያን ሰዎች ምዕራፍ 12 ቁጥር 15 ላይ መጽሐፈ ኩፋሌ ምዕራፍ 1 ቁጥር 8 መጽሐፈ ኩፋሌ ምዕራፍ 1 ቁጥር 8 ላይ እንዲህ የሚል ኃይለ ቃል ታገኛላችሁ። አንዲት መራራ ስር ወደ ላይ በቀለ ይላል። አንዲት መራራ ስር ወደ ላይ በቀለ
ብዙዎች ሱሰኛ ሆኑበት። በዚህ ምክንያት ሁሉም ሱሰኛ አመንዝራ ሆኑ ጠፉ ይላል። መራራ ስር የተባለው ክፉ መምህር፣ ክፉ ሰባኪ፣ አጥፊ ማለት ነው። መራራ ትምህርት አስተማራቸው። ድንግል ማርያምን አስካዳቸው። ጻድቃን ሰማዕታትን አስካዳቸው። ቤተ ክርስቲያንን አስጠላቸው። መስቀል እንዳይሳለሙ አደረጋቸው። አናውቅህም ዞር በላሉ። ይኸውላችሁ መራራ መምህር፣ መራራ አስተማሪ፣ ሃይማኖት እያለው ሃይማኖት እንደሌለው፣ ጌታ እያለው ጌታ እንደሌለው፣ ያለውን አጥቶ ሌላ የሚፈልግ መራራ ስር ወደ ላይ ወጣ። መራራ የዲያብሎስ ምክር፣ የዲያብሎስ አዎ መንገድ የተከተሉ ብዙዎች ናቸው። ሲሰኛ ሆኑ፣ አመንዝራ ሆኑ፣ ክፎች ሆኑ። በዚህም ምክንያት ትእዛዜን አይጠብቁም፣ መቅደሴንም ያረክሳሉ ይላል። ብዙዎች እኮ የእግዚአብሔርን ቤተ መቅደስ አርክሰዋል። የእግዚአብሔር ቤት ይቀይ ነው። በቴክኒክ ጉዳይ ጠፍቼባችሁ ነበር፣ ተመልሻለሁ። አራተኛው ላይ መጽሐፈ ሄኖክ ላይ ነው ያለሁት። መጽሐፈ ሄኖክ ምዕራፍ 38 ቁጥር 1 ጀምራችሁ ማንበብ ነው። የዮሐንስ ወንጌል ምዕራፍ 7 ቁጥር 24 የዮሐንስ ወንጌል ምዕራፍ 7 ቁጥር 24 ላይ እንዲህ ይላል፣ ለዘላለሙ የሚኖር የአባታቸውን ርስትና ድንበር ለሚያፈርሱ ወዮላቸው ይላል። የአባቶቻችሁ ርስት አለ ወይ? የአባቶቻችሁ ድንበር አለ ወይ? ድንበር ምንድን ነው? ርስት ምንድን ነው? ርስታችን እኮ ሃይማኖታችን ነው። ድንበራችን እኮ የኃጢአት ገደብ እኮ ነው። ድንበሩን ካለፍን እኮ ኃጢአት እንሰራለን። ድንበሩን አፍርሰው የሄዱ ሰዎች ጠፍተዋል፣ በኃጢአት ዓለም ውስጥ ናቸው ያሉ። ርስታቸውን ተነቅለዋል፣ መንግሥተ ሰማያትን አጥተዋል። ወዮላቸው አለ። እረፍተ ነፍስ የላቸውም። ቅን ፍርድ ፍረዱ። አዎ ረፍተ ነፍስ፣ ረፍተ ነፍስ የላቸውም። ቅን ፍርድ ፍረዱ እንጂ በመልክ አትፍረዱ አለ ጌታ ኢየሱስ ክርስቶስ። ቅን ፍርድ ፍረዱ፣ በመልክ አትፍረዱ። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ስለዚህ የሌላችሁ ምግባር የሌላችሁ ስነ ምግባር የሌላችሁ ከተራራ ተራራ፣ ከዋሻ ዋሻ፣ ከገዳም ገዳም፣ ከቦታ ቦታ ብትዘዋወሩ መጽሐፈ ዕዝራ ሱቱኤል መጽሐፈ ዕዝራ ሱቱኤል 3 ቁጥር 11 መጽሐፈ ዕዝራ ሱቱኤል ምዕራፍ 3 ቁጥር 11 ላይ እንዲህ ይላል። መጽሐፍ ቅዱስን በደንብ እወቁ። አንዱ ሀገር ሌላውን ሀገር ደግ ሰው አለ ወይ? በእናንተ ዘንድ ደግ ሰው አለ ወይ ብለው ይጠይቃሉ፣ አያገኙም። አዎ በመዝሙር 11 አቤቱ ደግ ሰው አልቋልና አድነኝ ይላል። ስለዚህ በየአገሩ ላይ እውነተኛ ሰው፣ ሐቀኛ ሰው፣ የሃይማኖት ሰው እንዳለ ይጠይቃሉ።
ዛሬም እኮ በዓለም ሁሉ ሁሉም ራስ ወዳድ ስለሆነ ስለዚህ ብዙ ሰዎች ብዙ ቦታ ይፈልጋሉ ግን ያገኙ በያገሩ ሽብር ነው በያገሩ ጦርነት ነው በያገሩ ችግር ነው በያገሩ ደግ ነገር ይሻላል የሚባል ሀገር የት ነው ያለው ዓለሙ አሁን በአንድ ላይ ተቆራኝቷል ተገናኝቷል ዓለም ወደ አንድ መስክ መጣለች ስለዚህ የት ሀገር ነው አሁን ደም አይፈስበት ኃጢአት የማይሰራበት ጽድቅ ያለበት ጽድቅ ነገሰበት የት ሀገር አለ የት ነው ያለው ምናልባት በነ ንግስት ሳባ ዘመን እስራኤል ሀገር ደግ ሰው አለ ሰለሞን የሚባል ንጉስ ሰለሞን የሚባል ደግ ሰው አለ ተብላ ከኢትዮጵያ ከምድር ዳር ተነስተን ዛድረስ ሄዳለች ያን ደግ ሰው ለማየት ከዓለም ሁሉ ወደ ሰለሞን መጣው አሁን ግን እስራኤል ደግ ሰው አለ ወይ አለ ወይ ስለዚህ አንዱ ሀገር ደግ ሰው የት ነው ያለው እያሉ ይፈልጋሉ ግን አያገኙም የለም ይሏቸዋል በረከት ረድኤት ይታጣል ረድኤት በረከት ይታጣል ባልና ሚስት ፍቅር የላቸውም ባልና ሚስት ፍቅር የላቸውም ልጆቻቸውን ለማሳደግ ወይንም ቤታቸውን ላለመሸጥ ላለመለያየት ተስማምተው ይኖራሉ ይላል ፍቅር ሳይኖራቸው ባልና ሚስቶች ፍቅር ሳይኖራቸው ወይ ለልጆቻቸው ወይ ለቤታቸው ወይ ለንብረታቸው ብለው ዝም ብለው ተቻችለው እየተገፋፉ ሆድና ጀርባ ሆነው ይኖራሉ የባልና ሚስትም ፍቅር አይኖርም ያባት የላት የልጅ የቤተሰብ ፍቅር አይኖርም ስለዚህ ረድኤትም በረከትም ፍቅርም ሰላምም ሁሉም ይነሳበታል ያ ዘመን ይሄ ዘመን ደግሞ እኛ ዘመን ላይ ደርሷል ይሄ አሁን ሁላችሁም ይሄንን በየቤታችሁ ፈትሹት እውነተኛ የባልና ሚስት ፍቅር አለ ወይ እንዴ ፍቅራቸውን እንኳን አጣጥመው ሳይጨርሱ እየተጋደሉ ነው በጣም ያሳዝናል ሌላው ስድስተኛው የሉቃስ ወንጌል ምዕራፍ 12 ቁጥር 16 የሉቃስ ወንጌል ምዕራፍ 12 ቁጥር 16 ላይ ስለ ስለ ሰነፎች ነው የሚናገረው ሰነፎች ዘንድሮ ብዙ ምርት ሆነልኝ ብዙ በመድር ላይ በጣም ብዙ ምርት አለ ስለዚህ የቀደመውን ጎተራዬን አፈርሳለሁ ትልቅም ጎተራ እሰራለሁ ትንሹም ጎተራ አፍርሼ ትልቁን እሰራለሁ ነፍሴንም አይዞሽ ቢ አጭ ደስ ይበልሽ እላታለሁ እንደዚህ ያለ በሚያስብበት ሰዓት በሌሊት እግዚአብሔር ይመጣና አንተ ሰነፍ ገበሬ ነፍስህን ለወስዳት መጥቻለሁ ይለዋል ትንሹንም ትልቁንም ሳይበላ ነፍሱን ተነጥቆ ይሄድና ይሞታል ወደ መቃብር ይወርዳል ገንዘብ ስላለን እህል ስላለን ቤት ስላለን ወታደር ጠባቂ ስላለን እምንድን አይምሰላችሁ ማለት ነው ሰነፎች እንግዲህ አዎ ሰነፎች ዋሻ ይዣለሁ ተራራ ላይ ነኝ ገዳም ገብቻለሁ እየጸለይኩ ነው እንደዚህ ነው ሊሉ ይችላሉ ግን የሚጠብቁት አንድ ንጉስ ነው ንጉስ ክርስቶስን ሳይሆን
ንጉስ ቴዎድሮስን እየተበቁን የተደበቁት ንጉስ ክርስቶስን አልፋ ኦሜጋ ጌታ ኢየሱስ ክርስቶስን የምጽአቱን ጊዜ ዓለምን አሳልፎ እንደሚመጣ ያንን ሳይጠብቁ ንጉስ ቴዎድሮስ ይመጣል ያን ጊዜ ሹም ሆናለሁ አዎ እኔ ጠቅላይ ሚኒስቴር ሆናለሁ እኔ ንጉስ ሆናለሁ እኔ አዛዥ ሆናለሁ እኔ እንዲህ ሆናለሁ እኔ ሚኒስቴር ሆናለሁ እኔ ንጉስ ቴዎድሮስ ሚኒስቴር ነኝ የሚሉ ካሁኑ ገና ጀምረዋል አረ ሞኞች አረ ፈርለቃችኋል ቦታችሁን ለቃችኋል እሚሾም እሚሽር እግዚአብሔር ነው ይሄ ሰነፍ ይው አሁን እኔ የንጉስ መታወቂያ ይያለው በቃ ቴዎድሮስ ሲመጣ እኔ ሹም ነኝ ብለው መታወቂያ ታደላቸዋል ማን እንደፈረመበት ማን እንደሰጣቸው ማን እንደመንዳደላቸው የማይታወቅ የንጉስ ቴዎድሮስ ፊርማ ነው የንጉስ ቴዎድሮስ መታወቂያ ነው በኪሳችሁ ያዙ በቤታችሁ ስቀሉ አንዱን ለቤታችሁ አንዱን ለኪሳችሁ አንዱን እንደዘ ተብለው ይዘዋል የቴዎድሮስ ሹመኞች ሊሆኑ የንጉስ ቴዎድሮስ ሹማምንት መሳፍንት ሊሆኑ ሰነፍ ማለት እግዚአብሔር ይመጣል አዎ ሰማይ ምድር ያልፋል እግዚአብሔር ይመጣል ብሎ የማያምን ሰው ሰነፍ ነው። ንጉስ ቴዎድሮስ እኮ ሰው ነው። ንጉስ ቴዎድሮስ ፍጡር ነው። ንጉስ ቴዎድሮስ እንደኛ የሚፈርስ የሚሞት ሰው ነው። የማይሞት የማይበሰብስ ያው እግዚአብሔርን የሚጠባበቁ ግን ብፁዓን ናቸው። እሱን ነው መማር። እሱን ነው ማወቅ። መታወቂያ ይያለው ይሄ መከላከያ ነው ይሄ ሚኒስቴር ነው ይሄ የንጉስ ባለሟል ነው ይሄ እንዲ ነው እያላችሁ በየሰፈር የምትዞሩና ነፍሳትን የምታስቱ ግን መጀመሪያ ደግሞ የምትጠረጉት እናንተ ናችሁ መጀመሪያ የምትጠፉት ከጥፋት መጀመሪያው እናንተ ናችሁ ለምን ሰው ጠባቂዎች ስለሆናችሁ እግዚአብሔርን ስላልጠበቃችሁ እግዚአብሔርን ስላላመለካችሁ እግዚአብሔርን ስላልተከተላችሁ ቤተክርስቲያንን ስለጠላችሁ መስቀሉን ስለጠላችሁ አዎ የግብር ይውጣ እምነት ስላላችሁ አስመሳይ እምነት ስላላችሁ ነጠላ ለብሳችኋል አዎ ነጠላ ጣፍታችኋል ተዘምራላችሁ ማህበር ትጠጣላችሁ ሚካኤል ገብርኤል ይሄ የአስመሳይ ክርስቲያኖች ያስመሳይ ክርስቲያኖች ማህበር አላችሁ ክርስቶስ የሌለበት ድንግል ማርያም የሌለችበት ይሄ አዎ የሰነፎች እንደሆነ እንድታውቁ ነው ሰባተኛው ደግሞ የማቴዎስ ወንጌል ምዕራፍ 7 ቁጥር 13 የማቴዎስ ወንጌል ምዕራፍ 7 ቁጥር 13 ላይ እንዲህ ይላል አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ እንዴ በጠበበው ደጅ ግቡ በጠበበው ደጅ ግቡ ወደ ጥፋት የሚወስደው መንገዱ ሰፊ ነው ወደ ጥፋት የሚወስደው መንገዱ ሰፊ ነው የእግዚአብሔር ቤተ መቅደስ እንዳታፈርሱ ተጠንቀቁ ይላል የራሳችሁ መቅደስ ማለት ነው እግዚአብሔርን ቤተ መቅደስ እንዳታፈርሱ ተጠንቀቁ እንዳታረክሱም ተጠንቀቁ የእግዚአብሔር ማደሪያ ነውና የእግዚአብሔር ማደሪያ መጠንቀቅ ያስፈልጋል ስለዚህም በጠበበው ደጅ ግቡ ማለት ወደ ጥፋት የሚወስደው መንገዱ ሰፊ ነው ይላል ከሀገር ሀገር ትንከራተታላችሁ ትደውላላችሁ ታዳምጣላችሁ ትሰማላችሁ ታነባላችሁ ትንከራተታላችሁ ከገርስታችሁን ተነቅላችኋል ቤተክርስቲያናችሁን አጣችኋል እምነታችሁን አጣችኋል ጌታ ኢየሱስ ክርስቶስን አጣችኋል ምክንያቱም እሱን አይደለም ማምጣብቁት እሱን ይመጣል ብላችሁ አይደለም አይሁዶች ልብ በሉ አይሁዶች ፈሪሳውያን
አይሁዶች ክርስቶስ ገና ይመጣል ብለው ይጠብቃሉ። እሱ ግን መጥቶ ተወልዶ ሞቶ ዓለምን አድኗል፣ ነፃ አውጥቷል። እነሱ ግን ገና ኢየሱስ ክርስቶስ ይወለዳል ይመጣል ብለው አይሁዶች አሁን ይጠብቃሉ። ህግ ኦሪትን ያካሄዱ ይጠብቃሉ። ልክ እንደዚህ ሁሉ ኢየሱስ ክርስቶስ ይወለድናል ብለው እንደሚጠብቁት ሁሉ እነኚህ ደግሞ ንጉሥ ቴዎድሮስ ይመጣልናል፣ በዚያን ጊዜ እንዲህ እንሆናለን የሚሉ ብዙ ናቸው ማለት ነው። ይሄ ሞኝነት ስለሆነ በጠበበው ደጅ ግቡ፣ በጠበበው ደጅ ግቡ። የጠበበው ደጅ ሃይማኖት ነው። የጠበበው ደጅ ስነ ምግባር ነው። የጠበበው ደጅ ንስሐ ነው። የጠበበው ደጅ ምጽዋት ነው። የጠበበው ደጅ ደግነት ነው። የጠበበው ደጅ ርኅራኄ ቸርነት ነው። ይህን አድርጉ። ወደ ስምንተኛው ስመጣ የማርቆስ ወንጌል ምዕራፍ 11 ቁጥር 23 የማርቆስ ወንጌል ምዕራፍ 11 ቁጥር 23 ላይ ይቅር ብላችሁ ይቅር ተባብላችሁ በእምነት ተሞልታችሁ ወደ እኔ ብትጸልዩ ሁሉንም ይሆንላችኋል። የሰዎችን በደልና ኃጢአት ይቅር ሳትሉ እየሸነገላችሁ እየተሳደባችሁ ንስሐ ሳትገቡ ሳትመለሱ ሳትጸጸቱ ይቅር ለእግዚአብሔር ሳትባባሉ ከተጣላችሁ ሰው ጋር ሳትታረቁ እምነት አለኝ ብላችሁ ብትጸልዩ አልሰማችሁም። ይቅር ብትሉ ግን የሰማይ አባታችሁ እግዚአብሔር ኃጢአታችሁና በደላችሁን ይቅር ይላችኋል ይላል። ስንቶቻችሁ ይቅር ተባብላችኋል? ስንቶቻችሁ ለእግዚአብሔር መንግሥት ራሳችሁን አዘጋጅታችኋል? ስንቶቻችሁ በዚህ መንገድ በጠበበው ደጅ ገብታችሁ ወንድሞቻችሁን፣ እህቶቻችሁን፣ እናቶቻችሁን፣ ቤተሰቦቻችሁን ወዳችኋል? ስንቶቻችሁ ናችሁ በዚህ ተግባር ውስጥ ያላችሁት? ወደ ዘጠነኛው ሲሄድ ትንቢተ ኢሳይያስ ምዕራፍ 54 51 ቁጥር 4 ትንቢተ ኢሳይያስ ምዕራፍ 51 ቁጥር 4 ዕብራውያን 3 10 ይቅርታ ያዕቆብ 3 10 ያዕቆብ መልእክት ምዕራፍ 3 ቁጥር 10 እንዲህ ይላል፣ ሕዝቤ ሆይ ስማኝ፣ ሕዝቤ ሆይ ስማኝ፣ ፍርዴ ፈጥኖ ይሆናል። ቅናት፣ ምቀኝነት፣ መራቅ ከቅናት ከምቀኝነት መራቅ ነፍስን ማዳን ነው ይላል። ነፍስን ማዳን ነው። ሕዝቤ ሆይ ስማኝ፣ ፍርዴ ፈጥኖ ይሆናል። ቅናት ምቀኝነት፣ አዎ ከቅናት ከምቀኝነት ርቀ ንስሐ ገብተህ ከመጣ እድሜ ሰጥሃለሁ፣ እድሜህን አረዝማለሁ፣ ደጉን ዘመን አሳይሃለሁ ይላል እግዚአብሔር። አንደበት እሳት ነው፣ የፍጥረትን ሁሉ ሩጫ ያቃጥላል። አንደበቱን ሳይገታ ራሱን እያታለለ ስጋውንም ነፍሱንም ለሚያረክስ ለሚያቃጥል ወዮለት ይላል። አንደበት እሳት ነው። አዎ አንደበት እሳት ነው። እሳቱ እንዳያቃጥላችሁ መላሳችሁን ማረም ነው። መላሳችሁን መግዛት ነው። እንዳትጠፉ ከጥፋት መዳን አለባችሁ። የጥፋት ልጆች ሁሉ ጊዜ ለጥፋት ነው የተፈጠሩ ማለት ነው። ስለዚህ ወደ 10ኛው ሲሄድ ደግሞ ራእየ ዮሐንስ ምዕራፍ 9 ቁጥር 7 ራእየ ዮሐንስ ምዕራፍ 9 ቁጥር 7 ላይ እንዲህ ይላል፣ የታሰሩ ሰይጣናት ይፈታሉ ይላል። የታሰሩ ሰይጣናት ይፈታሉ።
የሰው የሰው አዎ የሰው ሲሰው ይገደላል ይላል። የሰው የሰው ሲሰው ይገደላል ይገደላል። ልብ በሉ፣ የሰው ሲሰው ይገደላል። የመጨረሻው እንግዲህ አስረኛው የመጨረሻው ትንቢተ ሕዝቅኤል ምዕራፍ 39 ቁጥር 11 ትንቢተ ሕዝቅኤል ምዕራፍ 39 ቁጥር 11 ይህንን የመጨረሻው በደም አንብቡት። ቴዎድ ንጉስ ቴዎድሮስ መቼ እንደሚመጣ ጎግ ማንጎግ ምድርን ያጸዳል። ጎግ ማንጎግ ይነሳል ምድርን ያጸዳል። ሶስተኛው የዓለም ጦርነት ይነሳል። ጎግ ማንጎግ አርማጌዶን፣ ይሄ የሶስተኛው ዓለም ጦርነት ነው። በሶስተኛው ዓለም ጦርነት በበሽታ በረሃብ በጦርነት በቸነፈር ምድር ትጸዳለች። በበሽታ ይጸዳል፣ በረሃብ ይጸዳል፣ በጦርነት ይጸዳል፣ በስደት ይጸዳል፣ በሁሉ ነገር ሞት ይበዛል። ስለዚህ ጎግ ማንጎግ የሚለው ሲመጣ ሶስተኛው የዓለም ጦርነት በዓለም ላይ ከተካሄደ በኋላ ሰው ካለቀ በኋላ ከዚህ በኋላ ከምስራቅ በኩል ታሪካዊና ደገኛው ንጉስ ቴዎድሮስ ደገኛውና ታሪከኛው ንጉስ ቴዎድሮስ በእግዚአብሔር የተቀባ የእግዚአብሔር በእግዚአብሔር የተቀባ ምድርን የሚባርክ ሊቀጳጳስ ምድርን የሚባርክ ሊቀጳጳስ ይዞ በኢትዮጵያ ምድር ይወጣል። ከዚሁ ከኢትዮጵያ ምድር ከምስራቅ ነው የሚመጣው። ይህ ንጉስ ቴዎድሮስ ከሶስተኛው ዓለም ጦርነት በኋላ ምድር ከጸዳች በኋላ ሐሰተኛው ውሸተኛው ግብረሰዶማው አው ሁሉ ኃጢአተኛ ተጠርጎ ምድር ከጸዳች በኋላ ከሞት የተረፉትን ንጉስ ቴዎድሮስ የሚሰበስባቸው ይሆናል። ንጉስ ቴዎድሮስ ይሰበስባቸዋል። ልክ እንደ ኤልያስ ዘመን ማለት ነው። በኤልያስ ዘመን ኤልያስ በዮርዳኖስ ወንዝ ተደብቆ ነበር። ነገር ግን እሱ ብቻውን የቀረ መስሎት ጌታዬ እባክህ ነፍሴን ከኔ ውሰድ፣ ሁሉም ማልቀውን የብቻዬን ቀርቻለሁ። ኤልያስ አለው እግዚአብሔር አንተም ማታውቃቸው እኔም ማውቃቸው ሰውሬ ያስቀመጥኳቸው 7000 አገልጋዮች ደቀ መዛሙርቴ ወገኖች ልጆቼ አሉ አለው። ገባችሁ? 7000 አሁንም እግዚአብሔር የሚተርፉት መልካም ሰርተው በጾም በጸሎት በስግደት በመልካም ሥራ ተጠምደው እግዚአብሔርን የሚያመልኩ እግዚአብሔርን የሚፈልጉ ከእግዚአብሔር ጋር የተጣበቁ በንስሐ የታጠቡ እግዚአብሔር ሰውሮ የሚያስቀረ
እኛ የተሰወርንበት ሳይሆን እግዚአብሔር የሚሰውርበት ቦታ አለ። አቤሜሌክን በአንድ ክትክታ ስር 66 ዓመት አስተኝቶታል። ስለዚህ በተራራም ይሁን በቤተ ክርስቲያንም ይሁን በከተማም ይሁን በገጠርም ይሁን በየትም ልክ ውሃ ውስጥ የፈላ ውሃ ውስጥ ባቄላ ሲጨመር አንዳንዶቹ ምንም ውሃው ሳይነካቸው የፈላው ሳይነካቸው እንዲህ የሚወጡ ባቄላዎች አሉ። ምንም ሳይነኩ ሌላው ሙክክ ብሎ ይበስላል። አንዳንዱ ባቄላ ግን ጥሪዋ ምንም ሳይነካት ትወጣለች። ልክ እንደዚህ እግዚአብሔር የሚያስቀራቸው እግዚአብሔር የመረጣቸው በራሳቸው የማይመኩ በእግዚአብሔር የሚመኩ በእግዚአብሔር መንገድ ይሄዱ ንጉሱ የሚሰበስባቸው ንጉስ ቴዎድሮስ የሚሰበስባቸው ከኢትዮጵያ ብቻ አይደለም ከዓለም ነው ከዓለም። ምክንያቱም የሶስተኛው ዓለም ጦርነት ከባድ ስለሆነ የጎግ ማንጎግ ጦርነት ከባድ ስለሆነ በዓለም ላይ ሰው ያልቃል ሰው ያልቃል እርስ በርሱ። ስለዚህ እነዚህ በዓለም ላይ ከሞት የተረፉ ከሞት ያመለጡ እነኚህን የሚሰበስባቸው ንጉስ ቴዎድሮስ ይባላል። ቅድም እንደነገርኳችሁ ከኢትዮጵያ በመስራቅ በኩል ይወጣል ከዛው እንደ ፀሐይ ፊቱ የሚያበራ ሊቀ ጳጳስ አብሮት ይወጣል። እሱን ይቀበዋል ምድርን ይባርካል። ያ የተሰወረው ጳጳስ ይወጣል። አሁን አትጃጃሉ። በዝጋ ነው ያለው ከተማ ውስጥ ነው ያለው ዛዋሻ ውስጥ ነው ያለው ዝጋ በሰሜን ነው ያለው በቁምጥራቅ በበራ በዝጋ ነው ያለው ይሄው ፈርሞ መታወቂያ ሰጥቷና እንደ እያላችሁ ዝጋ ቢዝጋ በሆነ ድናለው ዝጋ በሄድ እንዲሆናለው እዚያ በሆን ተደረስን በህልም ያየሁት እንደዚህም ይሉም ብዙ ናቸውና ሶስተኛው ዓለም ጦርነት ሳይፈጸም ምድር ሳትጸዳ ንጉስ ቴዎድሮስ አይመጣም። ምድር ተጸዳች በኋላ እንኳን ጠማማ ሰው ጠማማ እንጨት ይጠፋል። ጠማማ ሰው ብቻ ጠማማ እንጨት ይጠፋል። ያን ጊዜ አው እሱ ሲመጣ ከሞት የተረፉት ነብርና ፍየል አንድ ላይ ይተኛሉ። ጅብና አህያ አንድ ላይ ይተኛሉ። አንበሳና ላም አንድ ላይ ይተኛሉ። ምድር ትባረካለች። እህሉን የሚበላው ወተቱን የሚጠጣው ይጠፋል። 40 ዘመን ይገዛል። 40 ዘመን ኢትዮጵያን ብቻ ሳይሆን ዓለምን ይመራል። በሃይማኖት ይመራል ዓለምን። ስለዚህ እነዛ ከሞት የተረፉ ቅዱሳን በምድር ላይ ኃጢአት የለም እሱ ሲመጣ። ስለዚህ ሁሉ ቅዱሳን ይሆናሉ። በበረከት ይሆነ 40 ዘመን እስኪፈጸም ሐሴትና ደስታ ነው። ሰዎች ሁሉ የእግዚአብሔር ይሆናሉ። ከእግዚአብሔር ጋር ይኖራሉ። መስዋዕቱም ያርግለታል። የተናገረው ይሰምርለታል። ስለዚህ ከእግዚአብሔር ጋር ሁኑ እንጂ ንጉስ ቴዎድሮስ ይመጣል ያላችሁ መጣባበቅ አይ ንጉስ ቴዎድሮስ ይመጣል እኔ ሾማለሁ እኔ ሻራለሁ እንደዚህ ያላችሁ አትጃጃሉ። ለንጉስ ቴዎድሮስ ሲመጣ አስራ በኩራት የነሰጣለ ብለው ቤታቸው ያጠራቀሙ ሰዎች አሉ።
ለንጉስ ቴዎድሮስ ሲመጣል ይሰጡ የታይታችሁት ወገን። ስለዚህ ይሄ የሞኝ ስብከት የሞኝ አዳማጭ የሞኝ አማኝ ሁሉ የጥፋት ልጅ ስለሆነ ተጠንቀቁ ተጠንቀቁ። ክርስቲያኖችም ሆናችሁ መመናንም ሆናችሁ መነኩሳትም ሆናችሁ ካህናትም ሆናችሁ ተማራችሁ ሆነ ያልተማራችሁ ሆነ ማንንም ቢሆን ይሄንን መጽሐፍ ቅዱስ ተራምዶ የሚሄድ ሰው የለም። እነኛ አሁን የሰጠዋችሁ ጥቅሶች መረጃዎች ጠቅላላ የመጽሐፍ ቅዱስ ጥቅሶቹ እነኚህ ሁሉ ሲፈጸሙ ታያላችሁ። እነዚህ ሁሉ ሲፈጸሙ እያያችሁ ነው። እነዚህ ሁሉ ከተፈጸሙ በኋላ ንጉስ ቴዎድሮስ እግዚአብሔር የቀባው እግዚአብሔር የመረጣቸውን ያስቀራቸውን በኤልያስ ጊዜ እንደ 7000 ያስቀራቸውን እንደሱ ስብስብ ያደርጋቸዋል ማለት ነው። ስለዚህ እናቶቼ አባቶቼ እህቶቼ ወንድሞቼ ንጉስ ቴዎድሮስ ለንጉስ ቴዎድሮስ ተጠባባቂዎች ለንጉስ ቴዎድሮስ ጠባቂዎች ይህንን መልእክት አስተላልፍላችኋለሁ። እኛ ግን አማኞች እኛ ግን የኢትዮጵያ ኦርቶዶክስ ተዋህዶ ልጆች እኛ ግን የምንጠብቀው ክርስቶስን ነው። ሰማይ ምድር ያልፋል ቃሌ ግን አያልፍም ብሎናል። እኛ ግን ጻድቃን የሚገቡባት ርስት ተዘጋጅቶላችኋል ተብለናል። ስለዚህ እኛ ንጉስ ቴዎድሮስን ሳይሆን የምንጠብቀው የክርስቶስን መምጣት ነው። እኛ የምንጠብቀው የክርስቶስን መምጣት ነው። መልካም እየሰራን ደግ እየሰራን ንስጋው ደግሞ እየተቀበልን አዎ ምጽዋት እየሰጠን እግዚአብሔር የሚወደውን ሥራ ሁሉ እየሰራን በምድር ላይ ጌታ ኢየሱስ ክርስቶስን እንጠብቀዋለን። ይመጣል በቶሎና እመጣለሁ ይላል። ስለዚህ ስማ ስማ ጆሮ ያለው ይስማ። መጽሐፍ ቅዱስ አንብቡ፣ ጥቅሶቹን አንብቡ፣ ተማሩ፣ ጸልዩ፣ ሱባኤ ግቡ፣ እግዚአብሔርን ለምኑ። እግዚአብሔር ከክፉ ነገር ይሰውረን፣ ኢትዮጵያን ይጠብቃት። እግዚአብሔር ለዓለም ሁሉ ሰላም ይስጥልን። እግዚአብሔር እንግዲህ ከየካቲት 1 እስከ የካቲት 9 ምህላ አለ በቀጨኔ መራፈ ቅዱሳን ሰገነት ቅዱስ ኪዳነ ምሕረት። ከየካቲት 1 እስከ የካቲት 9 በ78 ነነዌን ጨምሮ የነነዌን ሱባኤ ጨምሮ 9 ቀን ምህላ እንይዛለን፣ እንጸልያለን። ኑ አብረን እንጸልይ። ወደ ንስሐ ተመለሱ። ቀደር እየተጠመቃችሁ ንስሐ እየገባችሁ እየተመለሳችሁ የሚበጃችሁን ነገር ያዙ፣ የሚበጃችሁን አንብቡ፣ የሚበጃችሁን ስሙ፣ በሚበጃችሁ መንገድ ሲሄዱ። እኔ ላታለላችሁ ላጭበረብራችሁ አይደለም። ትክክለኛው የአባቶቻችን መልእክት ይሄ ነው። ትክክለኛው የመጽሐፍ ቅዱስ ቃል ይሄ ነው። ትክክለኛው መንጫው ይሄ ነው። ስለዚህ ይህን ፈተና ይህን መከራ ይህን የሞት ማዕበል ይህንን ምድር ስትጸዳ አብራችሁ እንዳትጸዱ እንዳትጠፉ አሁን መጠጊያችሁ እግዚአብሔር ይሁን፣ መመኪያችሁ እግዚአብሔር ይሁን። ወላዲተ አምላክ አድኝን አማልጅን በሏት። የእማማ ድንግል ማርያም ልጆች ሁኑ፣ አባል ሁኑ። እግዚአብሔር ከኔና ከናንተ ጋር ይሁን። እግዚአብሔር ይስጥልኝ። አመሰግናለሁ። በዚህ ማስተዋቂያ ሰናበታችኋለሁ። ደህና ሁኑ። የምትመለከቱት የሃይማኖት ዕውቀት ለሁሉም ዘኦርቶዶክስ ሚዲያ ነው።